የመስከረም ገድለ አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችንን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለም ይኑር፣ አሜን። ብሩክት ቅድስት አርሴማ፣ እነዚህን ቅዱሳን ሰማዕት ለመሆን ቆራጥ ሁኑ። የተሳለ ሰይፍን ከማየት የተነሳ ልባችሁ አይደንግጥ። በዚህ ችለት ገድላችሁን ትፈጽሙ ዘንድ በሰማያት ወደ አለ ሰርግ እግዚአብሔር ጠርቷችኋልና በመንግሥተ ሰማያት ብዙ ዋጋ ይጠብቃችኋል። ሞታችሁም እንደ ዓይን ጥቅሻ ነው። ከአፍ እንደሚወጣና ፈጥኖም ወደ ምድር እንደሚወርድ ምራቅም ነው አለቻቸው። እንዲሁም መቆረጣችሁ በተሳለ ሰይፍ ይሆናል። ራሶቻችሁ ፈጥነው ወደ ምድር ይወርዳሉ። እናንተም ሰማዕት ትሆናላችሁ። ወደ ዘላለም ደስታና ሐሴት ወደ ቅዱሳን መስተጋድላን ሰማዕታት የእረፍት ቦታ ትገባላችሁ። እነርሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ፣ ቅዱስ ቴዎድሮስ፣ ቅዱስ ፋሲለደስ፣ ቅዱስ ቂርቆስና እናቱ ኢየሉጣ ናቸው። ስለ ክርስቶስም ስም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማኅበር ሁሉ ወዳሉበት የእረፍት ቦታ ትገባላችሁ። ደዌና ሕመም ሞትና ሐዘን በሌለበት ከዚህ በኋላ ዳግመኛ በማይሞቱበት ትኖራላችሁ። ወደ አዲስ የሙሽሮች ቤት የጠራችሁና ያስተማራችሁን የእግዚአብሔርን ፊት ባያችሁ ጊዜ ልባችሁ ትደሰታለች። ወደ ተድላ ገነት ትገባላችሁ። ይህችውም የደስታና የሐሴት አገር ናት። ብሩክት ቅድስት አርሴማ ይህን ብላ እነዚህን ቅዱሳን ሰማዕታት ልቦናቸውን አበረታች፣ ተሰናበተቻቸው። ከእግራቸውም በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህም ቅዱሳን ሰማዕት ብሩክት ቅድስት አርሴማን እህታችንና እመቤታችን ሆይ ተስፋ ያደረግልንን ይህንን ገድል እንድንፈጽምና የአምላካችን ፊቱን እንድናይ ወደ አምላካችን እግዚአብሔር ለምኝልን። አንቺ በሁሉ ፍጽምት ነሽና ስምሽ በላያችን የሰለጠነ ነውና በዚህ ችለት ገድላችንን እንድንፈጽም ወደ እግዚአብሔር ለምኝልን። እኛም መሞትን ብንቀድምሽ በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜም እነዚህ ቅዱሳን ሰማዕታት ከእርሷ ስለ መለየታቸው በፊቷ አለቀሱ። ነገር ግን የተሳለ ሰይፍና ስለት ፈርተው አይደለም፣ በመከራቸው ሁሉ በጸሎቷ ኃይል ስለምትረዳቸው ስለ ብሩክት ቅድስት አርሴማ ፍቅር እንጂ። ያን ጊዜም ብሩክት ቅድስት አርሴማ ጠላቶቼ እንዳይስቁ ድል አደረግናቸው፣ አምላካቸውን ይክዱ ዘንድ ወደዋል እንዳይሉ ከዓይኖቼ እንባዬን እንግዲህ አቆማለሁ አለቻቸው። ከዚህ በኋላ እነዚህ ቅዱሳን ሰማዕታት በሰይፍ አንገታቸውን ወደሚቆረጡበት ይሄዱ ዘንድ መጡ። እነዚህን ቅዱሳን ሰማዕታትም የእናታቸውን እጡት እንዳስተዋቸው እንደ ሕፃናትና ከእናቶቻቸው እንደ ለዩቸው እንደ በጎች ግልገሎችና እንደ ላም ጥጃዎች ወደ ኋላቸው ወደ ብሩክት ቅድስት አርሴማ ዞረው እያዩ ሄዱ። ከዚህም በኋላ እነዚህን ቅዱሳን ሰማዕታት በበረት ሰንሰለት እጃቸውንና እግራቸውን አስረው ለእያንዳንዳቸው በትከሻቸው አምስት ጠንካሮች ሰዎች የማይሸከሙትን ከባድ ሸክም አሸክመው ወታደሮች ወሰዷቸው። ወደ ኋላ ይስቧቸውና በጀርባቸው ይወድቁ ነበር። ዳግመኛም ይገፏቸዋል፣ በግንባራቸውም ይደፉ ነበር። በብረትና በአለንጋ ደረታቸውን ይመቷቸው ነበር። ጎናቸውም በጦርና በፍላጻ ይወጓቸው ነበር። ያን ጊዜም ስለተሰጣቸው ጸጋ አምላካቸውን እግዚአብሔርን ፈጽመው ያመሰግኑ ነበር። የእነዚህ ቅዱሳን ድል አድራጊዎች መስተጋድላን ሰማዕታት ስማቸው ይህ ነው። ጸሎትን የሚያሳርግ ካህን ኢያሚኖስ፣ ከብዙዎች የተመረጠ አፍጢኖስ፣ ጻድቅና ቸር በርቲኖስ፣ በመከራ ስራ አገልጋይ የሆነ ጢሞና፣ ታጋሽና ጸዋሚ ጢሞአና፣ ተከበሩ የከበረ ዘኪዎስ፣ ተጋዳይ የበደሉትን ይቅርባይ እስጢፋኖስ፣
ከጎልማሶች ይልቅ ደምግባቱና መልኩ ያማረ አርሞና፣ ስጋውን ያላረከሰ ንጹህ ኪሪያኮስ፣ ብሩክ የሆነ አቡሪ ልጅ አንጢያኮስ፣ የእግዚአብሔር ታማኝ የሆነ ያዕቆብ፣ በሰው ዘንድ ተወዳጅ የሆነ ቡራኬሌስ፣ ክርስቶስን የሚወደው አስቂሪያኮስ፣ ባለማል የሆነና ግርማው የሚያስፈራ አስኪሪያኖስ፣ ፊቱና መልኩ ደስተኛ የሆነ ሚሪያኖስ፣ ወደ ንሳ የተመለሰ ትትግሮጦስ፣ የሚፈርድና የሚበይን ያስቲኖስ፣ ያላመኑ ሰዎችን የሚገስስ ጥልያኖስ፣ የዚህ ዓለም ጥበብ መምህር የሆነ ኡልያኖስ፣ በስም አጠራርና በሽምግልና መልካም የሆነ ጴርቅልያስ፣ ተጋዳይ የሆነ ኬቢያኖስ፣ የጠራ የባህሪ እንቁ ጴጥሮስ፣ የሮሚያ ሹም ፐኩንያኖስ፣ የዋህና ሽንገላ የሌለው ሃናንያ፣ ጾምና ጸሎትን የሚወድ ሃሊባኖስ፣ በመንፈስ ቅዱስ ጎልማሳ የሆነ ኤልያኖስ፣ በረኛና በሰማዕት መጀመሪያ ኤልያስ። እነዚህ 27ቱ ቅዱሳን ሰማዕታት ናቸው። ከዚህም በኋላ ወታደሮች በሰይፍ አንገታቸውን ይቆርጡ ዘንድ እነዚህን ቅዱሳን ሰማዕታት ወሰዷቸው። በአርማንያ ንጉሥ አገር የሚገኝ ስሙ ገብጋቦ የሚባል ወደ አንድ የጉድጓድ ወንዝ አደረሷቸው። ይኸውም 5 ምዕራፍ የሚያህል ነው። ከዚህ በኋላ እነዚህ ቅዱሳን ሰማዕታት የግንግሪት አሰሯቸው። በተልባ እግር ልብስ እርስ በርሳቸው እንዳይተያዩ ዓይናቸውንና ፊታቸውን ተሸፈኑ። እነርሱም እጃቸውና እግራቸው ታስሮ ሳለ ራሳቸውን ወደ ቅዱስ ያሚኖስ ካህን እግር አዘነበሉ። ከዚህም በኋላ እንደ አስለመደው የቡራኬ ጸሎትን በላያቸው ጸለየ። ከዚያም በኋላ እርስ በርሳቸው ተሳሳሙና ተሰነባበቱ፣ ጌታቸውንም አመሰገኑ። ያን ጊዜም ወታደሮች ከእነርሱ አንዱን ወደ ጉድጓድ አፍ ወስደው በሰይፍ አንገቱን ቆረጡ። ስጋው ወደ ምድር ወደቀ፣ ራሱ ግን ለአንድ ሰዓት ያህል ቆመች። ብሩክ ቅድስት አርሴማም አይታ ሮጠች፣ የቅዱስ ሰማዕት በርቴኖስን ራስ ያዘች፣ ወደ አንገቱም መለሰች። ሰማዕት ለመሆን እኔን ስለ አስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ 3 ጊዜ ተነፈሰ። ለአንቺም ሰላምታ ይገባሻል እህቴ እመቤቴ ብሩክ ንጽሕት ሆይ፣ መምጣትን እንዲያፋጥኑና ከፀሐይ ይልቅ የምታበራ የጸዳችና የበራች አገርን እንዲያዩ ንገሪያቸው። ያን ጊዜም ብሩክ ቅድስት አርሴማ ወደ ቅዱሳን ሰማዕት ሁሉ ተመለሰች። የእግዚአብሔር ቅዱሳን አባቶቼ ሆይ፣ ወንድማችሁ አልሞተም። የደስታና የሐሴት ቦታ በሆነችው በገነት ውስጥ ያየውን ይንገረንና ያሳየን ዘንድ ድኗል እንጂ። ይህችውም እንደምታበራ ፀሐይ የምታበራ የሰማዕታት ሀገር ናት አለቻቸው። ከዚህ በኋላ የልዑል የምስጋናው ስም ይመስገን እያሉ በአንድ ቃል አንድ ሆነው እግዚአብሔርን አመሰገኑት። እነዚህ ቅዱሳን ሰማዕታትም እኔን አስቀድሙ እያሉ ወታደሮችን ለመኗቸው። ዳግመኛም እኔ እቀድማችኋለሁ እያሉ የባህር ውሃን ለመጠጣት ፈጽመው እንደሚሽቀዳደመው በባህር ወንዝ እንዳሉ በጎችን መሰሉ። በእውነትም መራራ የሆነ ሞትን ጽዋ እነዚህ ቅዱሳን ሰማዕታት ጠጡ። ከዚህ በኋላ ወታደሮቹ ወደ መግደያ ወንዝ ከነርሱ እያንዳንዱን እንደ በጎች እየሳቡ ወሰዷቸው። በዚያም ራሶቻቸውን ቆረጡ። ሲቆርጧቸውም ራሳቸው ወደ ምድር አይወርድም፣ ወደ ላይ ከፍ ይላል እንጂ በቁመታቸው ልክ ይቆማል። ስጋቸው ግን እንደሚተኛ ሰው በመሬት ይተኛል። ብሩክ ቅድስት አርሴማም እያንዳንዱን የቅዱሳን ሰማዕት ራሶች ትሰበስብ ነበር። ወደ ስጋቸውም
ተጋጥመው ነበር። እንደ መጀመሪያ ይሆናል፣ እንዳልተቆረጠም ይመስላል። ልብሶቻቸውንም ታለብሳቸው ነበር። እነዚህም ወታደሮች ይህንን ተአምር ባዩ ጊዜ ፈጽመው ፈሩ፣ ተንቀጠቀጡ፣ ሸሹ። ሰራዊቱም 92 ያህል ሰዎች ወደ ንጉሥ ድርጣድስ ሄዱ። እኛ ሁላችን እውነት ፈጽሞ ክርስቲያን ሆነናል፣ በእነዚህም ቅዱሳን መስተጋድላን ሰማዕት አምነናል። በአገራችን ውስጥ ከዚህ በፊት ያልሆነ ከዚህ በኋላም የማይሆን አስደናቂ ሥራን አይተናልና አንተ ብትወድ ግን ግደለን፣ እንደ እነርሱም ቅጣኔ የእነርሱ በረከት እንዲደርሰን እንደ እነርሱ እንሆናለን፣ ትዕግስታቸውም እስከ ዛሬ ይጠብቀናል እያሉ ጮኹ። እነዚያ ወታደሮችም ምን አያችሁ? ምን ሰማችሁ? በእነዚህ መተተኞች የገሊላ ሰዎች የምታምኑ አይደላችሁምን? አላቸው። ወታደሮችም ለንጉሡ መለሱለት፣ እኛ ግን ታምራትና ድንቅን አይተናል። ዳግመኛም አንተ እንድንገድላቸው ዘንድ ያዘዝህንን የእነዚህን ደጎች ሰዎች ራሶች የተቆረጠውን በሚያጣጋ የገደልናቸውን በሚያናግርን ሙታን በሚያነሳ አምላካቸው አመንን አሉት። ብዙ ተአምራትና ድንቅ ስራን አይተናልና የእነዚህ ሰዎች አምላካቸው ፈጽሞ ያድነናል፣ በአለማወቅ የሰራነውን ኃጢአታችንንም ይቅር ይለናል፣ ከዛሬ ጀምሮ እርሱን ታምነናል፣ ተስፋም አድርገናል አሉት። ከዚህ በኋላ ንጉሡ እነርሱን በሚገልበት ፈጽሞ እስከሚመክር ድረስ እነዚህ ወታደሮች በእስር ቤት ይዘው እንዲያስሯቸው አዘዘ። ከዚህ በኋላም ከመኳንንቶቹ ጋር መከረ። ከመኳንንቱም አንዱ ተነስቶ ከአሽከሮች የሚያዩት ሁሉ እንዲገሰጹና እንዲፈሩ ከስቃዮች ሁሉ የሚከፋውን ቅጣት በላያቸው እናድርግ ዘንድ ይገባል አለ። ከዚህም በኋላ ጦራቸውንና መውጊያቸውን ወስደው በምድር ተከሉ። በትልቅ ዛፍ ሰቀሏቸው፣ አፍም ከፍም አደረጓቸው። ያን ጊዜም ገፏቸው፣ ወረወሯቸውም፣ ወደቁ። ጀርባቸው ተቆራረጠ። በላያቸውም የዱር ሳር አድርገው በእሳት አቃጠሏቸው። እነርሱ ግን በሃይማኖት የበረቱ ሆኑ። ዳግመኛም ብዙ መከራና ግርፋትን በላያቸው አበዙ። ብዙ ሰዎች እያዩ ከሰራዊቱና ከአሽከሮቹ ብዙዎች አመኑ። ከዚህ በኋላ ንጉሡ በዚያ ራሳቸውን እንዲቆረጡ እግራቸው እንዲሰብሩ ከውስጡም በሆዳቸው እንዲወድቁ በፈረሶች ሰረገላ እንዲያሮጧቸው ወደዚያ የመግደያ ቦታም ይወስዷቸው ዘንድ አዘዘ። ለቅጣት የበረቱና የሚታገሱ ሆኑ። ያያቸውም ፈጽመው አደነቁ። የእነዚህ የንጉሥ ወታደሮች ሥራ የሚያስደንቅ ነው አሉ። በዚያም አንገታቸውን ቆረጡ፣ ሰማዕትም ሆኑ። በመንግስተ ሰማያትም የሰማዕትነት አክሊል አገኙ። በጌታችን በኢየሱስ ክርስቶስ የጸጋ ብዛት ሰማዕት እንዲሆኑ በቅዱሳኑ ላይም ራሳቸው እንደ ተጣበቀ ለንጉሡ ነገሩት። ትልቅ ቁጣም ተቆጣ። ያን ጊዜም ቅድስት አርሴማን ያመጧት ዘንድ አዘዘ። ድርጣድስም የቅድስት አርሴማን ውበት ባየ ጊዜ ድንግልናዋን ያረክስ ዘንድ ወደደ። ነገር ግን አልተቻለውም። እናቷ አጋታን ልቧን እንድታለሰልስና ለንጉሡ እንድትታዘዝ አስመጣት። እናቷ አጋታም ትመክራትና ታረጋጋት ዘንድ ወደ እርሷ በደረሰች ጊዜ በእውነት ያለ ሙሽራዋን ይኸውም የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስን እንዳትተውና ርኩስና የተለየ አረመኔ ከእኔ ጋር ድንግልናዋን እንዳታረክስ ትመክራት ነበር። ድርጣድስም ልጇን ስታበረታታት በሰማ ጊዜ የእናቷን የአጋታንና የቅድስት አርሴማን ጥርሶች ይሰብሩ ዘንድ አዘዘ።
እግዚአብሔር ግን በንጉሥ ድርጣድስ ላይ ኃይልንና ብርታትን ሰጣት። እርሱ በጸብ ኃይለኛና የታወቀ ፈጽሞም የበረታ ሲሆን ወደ ኋላ ጣለችውና በምድርም ጎተተችው። ያን ጊዜም ንጉሥ ድርጣድስ በወታደሮቹ ፊት በብጽዕት ቅድስት አርሴማ ስለተሸነፈ አፈረ። ከዚህም በኋላ ወደ መግደያው ወንዝ ብሩክት ቅድስት አርሴማን ያወርዷት ዘንድ በዚያም በሰይፍ እንዲቆርጧት አዘዘ። እርሷም ብሩክት ሰማዕት ሲቆረጡ ፈጽማ ስለ አየች ቅድስት ትደሰት ነበር። ከንጉሥ ድርጣድስ ፊትም ደረሰች። በፍርድ አደባባይ ቀኟንና ግራዋን በትምህርተ መስቀል እያማተበች ቆመች። ብሩክት ቅድስት አርሴማም ንጉሥ ድርጣድስ ከወንድሞቼ ሰማዕታት ሁሉ እኔን መግደል ለምን አላስቀደምህም አለችው። ንጉሥ ድርጣድስም ብሩክት ሰማዕት ቅድስት አርሴማን ተናገራት። ትናንትና በስድስት ሰዓት የአንገታቸውን መቆረጥ፣ የአንገታቸውን መቀጥቀጥ፣ የሰውነታቸውን መበታተን፣ በመግደያ ወንዝ የወደቁትንና የተጣሉትን ጓደኞችሽን ሰዎች ሁሉ የስጋ በድን ስታይ ልብሽ አልፈራምን? ስጋሽስ ሁሉ አልደነገጠምን? አላት። ብሩክ ሰማዕት አርሴማም ንጉሥ ድርጣድስን ለሞት የጨከንኩኝ ነኝ፣ ጣትን ምንም አልፈራም። ይልቁንም የሰጣቸውን ተስፋ ያገኙ ዘንድ ስለ ክርስቶስ ስም ደማቸውን እንደ አፈሰሱትና በመንግሥተ ሰማያት የክብር አክሊልን እንደ ተቀበሉት እንደ ተመረጡ ወንድሞቼ ሁሉ በፊት እሞት ዘንድ ታድሼ መጥቻለሁ አለችው። ንጉሥ ድርጣድስም መለሰላት። ብሩክ ሰማዕት አርሴማ በልብሽ እውቀትን ለልብሽ እውቀትና ማስተዋል የለውምን? ለህሊናሽ ሁሉ ከህይወት ይልቅ ሞትን ስትወጂና ስትመርጪ ወይስ ታብጃለሽን? ከእኔ ጋር መቀመጥ በተሻለሽ ነበር፣ በመንግስቴም ዙፋን በኖረሽ ነበር አላት። ብሩክት ቅድስት አርሴማም እንዲህ አለችው፣ ንጉሥ ድርጣድስ አንተ ታብጃለሽ ብትለኝ እነሆ ጌታዬ ኢየሱስ ክርስቶስ አምላኬ ከአንተ ይልቅ ጥበበኛ አድርጎኛል። ህጉንና ትእዛዙን እንድጠብቅና የሞቴን መከራ ተሸክሜ እንድከተለው አድርጎኛል አለችው። ንጉሱም እያዘነና እያለቀሰ ብሩክ ሰማዕት አርሴማ መለሰላት፣ ሰማዕትነትሽ ትፈጽሚ ዘንድ የምትወጂው በየት ነው አላት። ብሩክት ቅድስት አርሴማም ለንጉሱ በልቧ ፈገግ እያለች ጓደኞቼ ሁሉ በተቆረጡበት ራሴን ታስቆርጥ ዘንድ እወዳለሁ፣ ከእነርሱ ጋርም ዘወትር እኖር ዘንድ እወዳለሁ፣ ከእነርሱም አልለይም አለችው። ያን ጊዜም ንጉሥ ድርጣድስ ሞትን ስለ መረጠች ፈጽሞ አለቀሰ። ከዚህም በኋላ ንጉሥ ድርጣድስ ብሩክት ሰማዕት ቅድስት ንጽሕት አርሴማን ወደ መግደያ ወንዝ እንዲወስዷትና በዚያም ራሷን በተሳለ ሰይፍ እንደ ባልንጀሮቿ ሰማዕት ሁሉ ይቆርጧት ዘንድ አዘዘ። ያን ጊዜም ብሩክ ሰማዕት አርሴማ በልቧና በህሊናዋ ሁሉ ፈጽማ እየተደሰተች መጣች። ፈጣሪዋ እግዚአብሔርንም አቤቱ ፈጽሜ አመሰግናለሁ፣ ተቀብለኸኛልና የጠላትንም መዘባበቻ አላደረግኸኝምና ዳግመኛም ነፍሴም በፊት እንደ ዕጣን ተቀበላት እያለች አመሰገነች። ያም ንጉሥ ብሩክት ቅድስት አርሴማን ወታደሮች ሲቆርጧት ያይ ዘንድ ከእርሷ ጋር መጣ። በፈረሶች ሰረገላም ወጥቶ የብሩክት ቅድስት አርሴማን ሞት ያይ ዘንድ ሄደ። በተሳለ ሰይፍ አንገቷን ስትሰጥ እንደርሱ ያዩ ዘንድ ከሰራዊቱ ብዙ ወታደሮችም መጡ። ከንጉሱም ጋራ በአንድነት ተነሱ። ከብሩክት ቅድስት አርሴማ ትይዩና በመግደያው ወንዝ ላይ ደርሰው ንጉሱና ሰራዊቱ ሁሉ ከዚያ ተቀመጡ። ከዚህ በኋላም ወታደሮች ብሩክት ንጽሕትና ተጋዳሊት ቅድስት አርሴማን ወደ መግደያው ቦታ አደረሷል። ንጉሱ ሰራዊትና የመኳንንቱ ሁሉ ከእርሱ ጋራም ያሉ በብሩክ ቅድስት አርሴማ ራስ ላይ የሚያበራ የንጋት ኮከብን የሚመስል ትልቅ የብርሃን ሰረገላ ያዩ ነበር። ይህም የብርሃን ሰረገላ ወደምትመላለስበት ይመላለሳል፣ ከምትቀመጥበትም በላይዋ ይቀመጣል። እንደሚዘረጋና እንደሚሰበሰብ የብርሃን ድንኳን በላይዋ ይተከላል።
ይህንን ያዩ ከዚያ ከተተከለው የብርሃን አምድ የግርማ ከፍታ የተነሳ ያደንቁ ነበር። ከዚህም በኋላ ንጉሥ ድርጣድስ ሮማውያን ከሆኑ ከሰራዊቶቹ ሁለት ወታደሮችን ላከ። እነዚህም ቆራጦች ናቸው፣ የእጃቸው ክንድ የበረታ ልባቸውም የጨከነ ነው። እነዚህም ቆራጦች በብሩክ ቅድስት አርሴማ ፊት ቆሙ። ብሩክ ቅድስት አርሴማም እነዚህን ሮማውያን ቆራጮች ከንጉሥ ድርጣድስ ዘንድ በሰይፍ ራሴን ትቆርጡ ዘንድ የታዘዛችሁና የተወደዳችሁ ወንድሞቼ ሆይ እለምናችኋለሁ፣ የሕያው የእግዚአብሔርን ልጅና ሰው የሆነ የማርያምን ልጅ ጌታዬና አምላኬ ኢየሱስ ክርስቶስን እስከማመሰግነው ድረስ ትንሽ አንዲት ሰዓት ጠብቁኝ አለቻቸው። ከዚህም በኋላ ወደ ምስራቅ ፊቷን መልሳ በትምህርተ መስቀል ፊቷን አማተበች። ጸሎትም እንደ ልማዷ ትጸልይ ጀመረች። የእጆችህን ስራ ቸል የማትል የቅዱሳን መስተጋድላን አምላክ ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ አሁንም አቤቱ ወደ አንተ የምለምንህና የምማልድህ ጸሎቴን ስማኝ፣ የልቤን ጩኸትንም ስማ። ነፍሴን ከጠላት ተግዳሮት አድናት፣ ከክፎች ውንጀላም አንተ የልቤን ሐሳብ ሁሉ ታውቃለህና ሁልጊዜም ምኞቴ እንደምትሰጠኝ ዘወትርም ጸሎቴን እንደምትሰማኝ እኔ አውቃለሁ አለች። በዚያም ብሩክት ሰማዕት አርሴማ ብዙ ጸሎት፣ ልመናና ምልጃ ወደ ሰማይ አንጋጣ አሻቅባ በጨከነ ልቦና በተቃጠለ ሕሊና ጸለየች። ደስታና ሐሴትን የተሞላ መራራ የሞት ጽዋን በእጆቿ ይዛ በዓይኖቿ የተከፈተ ሰማይንና ብሩህ የሆነ የሰማይ ምሰሶን እያየች ለመነች፣ ጸለየች። ያን ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከብዙ መላእክት ከነቢያትና ሐዋርያት ማኅበር ሁሉ ከጻድቃንና ከሰማዕታት ደስተኞች ከሆኑ ከደናግል ማኅበር ጋር ከሰማይ ወረደ። ጌታችንም ብሩክት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምን የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለውን ምኞትሽን አድርግልኝ ዘንድ ምን ትወጃለሽ አለ። ብሩክት ቅድስት አርሴማ መለሰች ወደ ፈጣሪዋ ወደ እግዚአብሔር እንዲህ አለች፣ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊት ባለሟልነት ባለሟልነት ካገኘው መታሰቢያዬን ያደረገውን ሁሉ ስሜን የጠራውን ወይም ቤተ ክርስቲያንን በስሜ የሰራውን ወይም የተራበውን ያጠጣ ስለ እኔ የተጠማውን ያጠጣ ወይም የገድሌን መጽሐፍ የጻፈውን ያጻፈውን ወይም ያነበበውን የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካምን ዋጋ ክፈለው አለችው። ከዚህ በኋላም ጌታችን ኢየሱስ ክርስቶስ በክብር ቃል ብሩክት ብጽዕት ቅድስት አርሴማን በመላእክቶቼ ሁሉ ፊት በእናቴ በማርያም በነቢያትና በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሕ በሆኑ ደናግልና መነኮሳት ፊት ከአፌ የወጣውን እንዳልዋሽ ማልሁልሽ አላት። ቤትሽን ቤተ ክርስቲያንሽን የሠራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበ የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውንና ያመሰገነውን በገድልሽ ታምኖ የጠጣውንና የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናፈቀውን እኔም የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽህናና ድንግልናውን ጠብቀዋለሁ። በመንግሥተ ሰማያትም እንዳንቺ የክብር አክሊልን እሰጠዋለሁ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነ የናርዱ ሽቶ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁን እና ሴት ልጁን በአንቺ ስም የጠራውን
በመንግሥተ ሰማያት የበለጠና የከበረ ስምን እኔ ሰጠዋለሁ። ዕጣንንና ቁርባንን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ። ለቤተ ክርስቲያን ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስ አለብሰዋለሁ። እንደ መላእክት ክንፎች ከጎኖቹ እቀበለዋለሁ። ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ ወይም በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ ጽፈዋለሁ አላት። ጌታችን ብሩክት ቅድስት አርሴማን ከመጀመሪያ እስከ ኋላ ያሰብናቸው ሁሉ በመንግሥተ ሰማያት በግልጽ ይለፉ አላት። ብሩክት ቅድስት አርሴማም አሜን አለች። እኛም እንደ እርሷ አሜን ማለት ይገባናል። ያን ጊዜም ብሩክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬና አምላኬ ሆይ በልቤ ጉልበት እሰልልሃለሁ። እኔን የሚያዩኝ ጠላቶቼ ሁሉ እንዳይዘባበቱብኝ በስጋዬ ጉልበት አይደለም አለች። ዳግመኛም ዛሬ ግን ፈቃድህን ያደረግኩና መልእክትህን የፈጸምኩ መሰለኝ አለች። ጌታችን ብሩክ ቅድስት አርሴማን እንዲህስ በምድር ያለ ድካም፣ ቸር ሐዘን፣ ቅጣትና መገረፍ ስለ ስሜ ያበቃሻል አላት። ከእንግዲህስ ወዲያ ፈጽሞ ወደ ተጌጠና ከእንቁ ባህሪ ይልቅ ወደሚያበራ ንጹሕ አዳራሽ ወንዞች ጊዮን፣ ጨግሮስ፣ ኤፌሶንና ኤፍራጠስ የአባቶቻችን የአብርሃም ይስሐቅ፣ ያዕቆብ ማኅበር፣ የነቢያት ሙሴ፣ ኤልያስ፣ ሚልኪያስ፣ ዘካርያስ፣ አሞጽ፣ ሆሴ ማኅበረ ሐዋርያት ሁሉ፣ ጴጥሮስ፣ ጳውሎስ፣ እንድርያስና በርናባስ ማኅበረ የቡሩካን የጻድቃን እንጦኒ፣ መቃርስ፣ ሲኖዳ፣ ሊባኖስ ማኅበረ የሰማዕታት እስጢፋኖስ፣ ጊዮርጊስ፣ ጊጋሮ፣ ሞርቆሪዮስ፣ ቂርቆስ፣ ቴድሮስ፣ ፊቅጦር፣ አቦሊ፣ ፋሲለደስ ማኅበረ ደናግላውያን ድንግልናቸውን የጠበቁ የመልካሞች የደናግል ማኅበር ወደ አሉበት ወደ ዘላለም ሕይወት ተላና ሐሴት ወዳለበት ወደ ገነት ነይ አላት። ጌታችን ይህንን ብሎ ብሩክ ቅድስት አርሴማ በዓይናቸው እያየች መላእክት ፈጽመው እያመሰገኑት በታላቅ ክብርና ምስጋና ወደ ሰማያት አረገ። ክብር ከፍታና ልዕልና ከእርሱ ዘንድ ነው። አምልኮትና ስግደት ከእኛ ዘንድ ዘውትር እስከ ዘላለም ይገባል። አሜን። ብሩክት ቅድስት አርሴማ ከዚህ በኋላ እነዚያን ቆራጦች ወታደሮች ቀሰቀሰቻቸው። እንግዲህ በንጉሥ ድርጣድስ ዘንድ የታዘዛችሁትን ተነሱና ፈጽሙ አለቻቸው። ያን ጊዜም እነዚያ ሮማውያን ወታደሮች ከወደቁበትና ከተኙበት ተነሱ፣ አስቀድሞ የእንቅልፍ ሰመመን ይዟቸዋልና። ከዚህ በኋላ ሰይፋቸውንና ጦራቸውን ከሰገባቸው አውጥተው አዘጋጁ፣ በትከሻቸውም ላይ ያዙ፣ እጃቸውንም ዘረጉ። ብጽዕት ቅድስት አርሴማ ወገቧን ታጠቀች፣ በትምህርተ መስቀል ልብሶቿን ለበሰች፣ አንገቷን ከፍ አደረገች። ለሚቆርጧትም ታመቻቸውና የሰይፎችን ስለት እንዳይከለክል ከአንገቷ ላይ ያለውን ልብስ አራቆተች፣ አንገቷን አወጣች። ከምስራቅ የፀሐይ ብርሃን እንደሚወጣ ከብርሃን መስኮት እንደምትወጣ ጨረቃና ከምስራቅ እንደሚመጣ ኮከብ እንዲሁ የብሩክት ቅድስት አርሴማ የአንገት መውጣት ሆነ። ቆራጮች የብሩክት ቅድስት አርሴማን የአንገት ብርሃንን ባዩ ጊዜ ከፀሐይ ይልቅ ከሚበራው
የግርማዋ ከፍታ የተነሳ በምድር ላይ ወደቁ፣ ሰይፎቻቸውንም ጣሉ፣ ወደ እርሷ መቅረብ ተስኗቸዋልና። እርሷም ታበረታታቸው ነበር፣ የታዘዛችሁትን ፈጽሙ ትላቸው ነበር። እነርሱም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽ ላይ ያለው ትምህርተ መስቀል አስፈርቶናልና፣ ግንባርሽን ካልተሸፈንሽልን ራስሽንና አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜም ብሩክት አርሴማ ቅድስት እነዚህን ቆራጮች ሮማውያን ወታደሮች የምሸፍንበትን ቁራጭ ልብስና ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። ያን ጊዜም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚህ በኋላም ብሩክት አርሴማ ራሷን ተሸፈነች። በዚያም የብሩክትና ንጽሕት ሰማዕት ቅድስት አርሴማን አንገት በመቁረጫው ቦታ ይህ ንጉሥ ድርጣድርስ ከሰራዊቱ ጋር እያየና እየተመለከተ ቆረጠ። አንገቷም ከሁለት ተከፈለ። ራሷም ከዚያ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ 3 ሰዓት ያህል ቆመ። ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ እያንጠበጠበ መነጨ። ከአንገቷም የሚወጣው ወደ ምስራቅ የሚመነጭ ነበር፣ ወደ ምዕራብ የሚመነጭ ነበር፣ ወደ ሰሜንም የሚፈስ ነበር፣ ወደ ደቡብም የሚወርድ ነበር። እነዚህም ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለብሩክ ሰማዕት አርሴማ በዚህ ችለት የተደረገላት ታምራትና ድንቅ ብዙ ነው። ከገድሎቿ ዜና በትንሽ ጻፍን እንጂ ደም ከአንገቷ የመነጨው ስለ ልቧ ጭካኔና የመድኃኒታችን የኢየሱስ ክርስቶስን መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለ ደረሰች ነው። ውሃም የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዎቿ የቤተ ክርስቲያን መጻሕፍትን ሁሉ ምስጢራት ልብ ስለምታደርግ ነው። ወተት የመነጨላት ስለ ከፍታዋና ስለ ክብሯ ከእግዚአብሔር ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለ ጠበቀላት ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደም ግባት፣ ስለ ጣፋጭ የከንፈሮቿ ቃልና የሰማዕታት ሁሉ እህት ስለሆነች ስለ ብሩክት ንጽሕት ሰማዕት ቅድስት አርሴማ ብሩህት አይኖች ነው። ከዚህ በኋላም ብሩህ የሆነ የደመና አምድ ወረደና በላያ ጋረዳት፣ ወደ ሰማይ እንደ መብረቅ ሳባት። የአምላካችን ፈቃዱን ያደረግሽ ንጽሕት ነፍስ ሆይ ደስ ይበልሽ እያሉ የመላእክት ማኅበር ሁሉ ነፍሷን አሳረጉ። በክብር በእልልታ ዝማሬና በማሕሌት ቅድግና በአምላካችን ሃሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሷ እንደ ሞተች ባወቀ ጊዜ ደናግሉን ሁሉ ይገድሏቸው ዘንድ አዘዘ። ወታደሮችም መጥተው የደናግሉን ጫማቸውን በሱ፣ ከእነርሱም ጋራ ያሉትን ራሳቸውን ቆርጠው በምድር ጣሉት። ከውስጣቸውም አንዷ ታማ በአልጋ ተኝታ ነበር።